ጤና ይስጥልኝ የሮሃ ኦፕን ኮርስ ወዳጆች እንዴት ናችሁ? እንኳን ደህና መጣችሁ ወደዚህ ፕሮግራም። አሁን ኤፒሶድ 80 ላይ ደርሰናል። በዚህ ፕሮግራም በዚህ ኤፒሶድ ላይ የምናየው እስካሁን የሰራነውን ፕሮጀክት እናንተ ፕራክቲስ እንድታደርጉት ሶርስ ፋይሉን አክሰስ ማድረግ የሚያስችላችሁን ስራ ነው የምንሰራው። እናንተ ኮምፒውተር ላይ እኔ የሰራሁትን ነገር ጀስት ዳውንሎድ አድርጋችሁ እናንተ ኮምፒውተር ላይ እንድትሰሩት ፕራክቲስ እንድታደርጉት የተሻለ እንድታደርጉት አቬሌብል ማድረግ ነው። እንዴት ማድረግ ይቻላል እሱን እናያለን ማለት ነው። ሶ ያን ለማድረግ just github.com የሚባል ፕላትፎርም አለ። ይህ ፕላትፎርም የተለያዩ ፋይሎችን ሼር ማድረጊያ ፕላትፎርም ነው። ሼር ማድረጊያ ነው፣ ኮላቦሬሽን ፕላትፎርም ነው። ከጓደኞቻችሁ ጋር አንድ ፕሮጀክት ላይ ብትሰሩ ባላችሁበት ቦታ ሆናችሁ እዛ ፕሮጀክት ላይ ኮንትሪቢዩት እንድታደርጉ እንድትሰሩ የሚያስችል ፕላትፎርም ነው። እዛ ጋር ሶርስ ኮድ የተለያየ ፋይል አቬሌብል ማድረግ ይቻላል ለወዳጆቻችን ማለት ነው። ስለዚህ እሱን ነው የምንሰራው። ሶ ይሄን ለማግኘት ስለዚህ github.com ብላችሁ ትገባላችሁ። github.com ብላችሁ ትገባላችሁ እዚህ ጋር github.com። ኦኬ ስንመጣ ዩዘር ኢንተርፌሱ ይመስላል። አዲስ ለሆናችሁ ነው አክቹአሊ ሜቢ አብዛኛው ሰው አዲስ ላይ ሆን ይችላል ለዚህ ፕላትፎርም። በጣም የታወቀ ፕላትፎርም ነው። ሶ አዲስ ለሆናችሁ ነው github.com ትገቡና እዚህ ጋር ማንኛውም ሪፖዚቶሪ ሪሞት ሪፖዚቶሪ ነው የምንለው እንደ ሪፖዚቶሪ ፋይላችንን እንደ ሪፖዚቶሪ በተለይ ደግሞ ለዲቨሎፐሮች ተብሎ ነው የተዘጋጀው። እንደ ኖርማሊ እንደ ጉግል ድራይቭ ምናምን አይደለም፣ ለዲቨሎፐሮች ተብሎ የተዘጋጀ ነው። ፕሮጀክቶችን በጋራ እንድትሰሩ ኮላቦሬት አድርጋችሁ እንድትሰሩ የሚያስችል ፕላትፎርም ማለት ነው። ሶ እዚህ ጋር የተለያዩ ሪፖዚቶሪዎች ሰዎች ክሬት ያደረጓቸው ሪፖዚቶሪዎች ፐብሊክ ከሆኑ በሁለት መልኩ ነው አፕዴት ሪፖዚቶሪ ክሬት የሚደረገው ፕራይቬት ኦር ፐብሊክ ሆኖ ማለት ነው። ፐብሊክ ሆኖ ክሬት የተደረጉ ፕሮጀክቶችን እናንተ አክሰስ ማድረግ ትችላላችሁ፣ ዳውንሎድ ማድረግ ትችላላችሁ፣ ለእናንተ ካስተማይዜብል ፕሮዳክት ማድረግ ትችላላችሁ። ሶ እዛ ገብተን እዚህ github.com ስንገባ ሰርች ቦክስ አለ፣ ሰርች github ይላል። ሶ የኛን ፕሮጀክት ለማግኘት እዚህ ጋር ሮሃ ኦፕን ኮርስ ሮሃ ቡክስቶር ተብሎ ነው ክሬት የተደረገው። ሮሃ ቡክስቶር ብላችሁ ሰርች አድርጎ ኦኬ አንድ ሪፖዚቶሪ እንዳለን ይነግረናል። እዚህ ጋር እንደምታዩት ሮሃ ኦፕን ኮርስ /ሮሃ ቡክስቶር የኛ ፕሮጀክት ነው። ከዚህ ውጪ ሌላ ሪሌትድ የሆነ ፕሮጀክትም የለም። ስለዚህ እዛው ጋር ክሊክ ታደርጋላችሁ። ኦኬ ትንሽ የኢንተርኔት ፍጥነት ቀንሷል። ኦኬ ስትከፍቱት ይሄው ሮሃ ኦፕን ኮርስ /ሮሃ ቡክስቶር የሚለው ሪፖዚቶሪያችን ነው። ጀስት ፋይሉን ማየት ትችላላችሁ። እዚህ ጋር bookstore.sql የሚለው የዳታቤዙ አጠቃላይ ኤክስፖርት የሆነ ዳታቤዝ ነው። ቡክስ የሚለው ፕሮጀክት ፋይላችን ነው። እዚሁ ጋር ሆናችሁ ናቪጌት ማድረግ ትችላላችሁ። እዚሁ ጋር ሆናችሁ ልታነቡት ልታጠኑት ትችላላችሁ። ኦኬ books then apply bootstrap አለው። apply የራሳችን ፋይል ነው የኛ ፋይል ነው።
እዚሁ ጋር just PHP ፋይሎች አሉ አንዱን ለምሳሌ ቼክ ማድረግ እንችላለን login.php ወይም ደግሞ purchase request ያደረግንበትን ለምሳሌ ማየት እንችላለን ሶርስ ኮዱን እንደዚሁ እዚሁ ጋር ማየት ትችላላችሁ ማለት ነው ኦኬ ወደ ኋላ እንመለስና just in projects ዳውንሎድ ማድረግ ትችላላችሁ ዳውንሎድ ማድረግ ከፈለጋችሁ እዚሁ ጋር clone or download ሚል ነገር አለ clone or download ሚል ነገር አለ ክሊክ አድርጉት እዚህ ጋር አማራጮችን ይሰጣችኋል just እዚህ ጋር open in desktop terminal ካላችሁ ማለት ነው ወይም ደግሞ download zip ማለት ትችላላችሁ በቀላሉ ስለዚህ የሚቀለን download zip ማድረግ ነው download zip እንበለው ስለዚህ በzip ፋይል ዳውንሎድ ማድረግ እንችላለን እንደዚሁ start download ልበለው ኦኬ እንደዚህ ዳውንሎድ አድርጎልናል open folder ልበለው just ዳውንሎደራችሁ ሊለያይ ይችላል የኔ IDM ነው የምጠቀመው ስለዚህ Roha bookstore master zip ብሎ ዳውንሎድ አድርጎልኛል እንደዚህ then extract እናድርገው extract all እንበለው እንደዚሁ okay so ፕሮጀክታችን bookstore.sql and books ነው የሚለው bookstore.sql የሚለውን ኢምፖርት እናደርገዋለን ስለዚህ መጀመሪያ ዌብ ሰርቨር ያስፈልገናል ኮምፒውተራችሁ ላይ እኔ የምጠቀመው WAMP ሰርቨር ነው Windows Apache MySQL and PHP just ሌላ መጠቀም እንችላላችሁ ZAMP or Bitnami መጠቀም እንችላላችሁ እኔ የምጠቀመው WAMP ነው ስለዚህ WAMP ጭኛለሁ እዚህ ጋር ስለዚህ እዚህ ጋር localhost ልግባና php myadmin actually ስታዩት ስለነበረ መጀመሪያም ሰርቨር ኮንፊግሬሽን ስላሳየሁኝ አዲስ ነገር አይደለም ኦኬ php myadmin ከፍቶልኛል ፓስ ዩዘርኔም ዲፎልት ነው የምጠቀመው root and password ባዶ ነው ስቶሪ እዚህ ጋር አዲስ ዳታቤዝ ልክፈት እዚህ ጋር ዳታቤዞች አሉ አዲስ ዳታቤዝ ልክፈት ክሬት ላድርግ ለምሳሌ abc ልበለው ሲምፕሊ የፈለጋችሁትን ዳታቤዝ ስም ልሰጡት ትችላላችሁ bookstore በሚል ስም ኦሬዲ የነበረው ዳታቤዝ እዚህ ጋር ስላለ ማለት ነው አዲስ ኤምቲ ዳታቤዝ abc ብዬ ክሬት ላድርግና እዛው ጋር ኢምፖርት ላድርገው so abc እንደዚህ ተከፍቷል ኢምፖርት በፊት ኤክስፖርት አድርጌ ነበር እዛው GitHub ላይ አፕሎድ ያደረኩት አሁን ደግሞ ኢምፖርት ልበለው እዚህ ጋር ያለበት ፋይል just default ዳይሬክተሪውን ነው የተጠቀምኩት ዳውንሎድ ሳደርግ ያለበትን ቦታ ነው ዳውንሎድስ ውስጥ compressed then Roha bookstore ሚል ቦታ ላይ ነው so እዚህ ጋር choose file ብለን downloads compressed Roha bookstore master እዚህ ጋር all files ነው የሚለው sorry መጣልኝም SQL dataውን ነው okay ፎልደሩን ፈርዘር ስላልከፈትኩት ነው Roha bookstore then bookstore.sql የሚለውን ዳብል ክሊክ አደረኩት then እዚህ ጋር መጣውና go ልበለው okay እንደዚህ ኢምፖርት አድርገናል ስለዚህ ዳታቤዛችን abc ነው እነዚህ ቴብሎች አሉት then ፎልደሩ ፕሮጀክት ፎልደሩ ደግሞ books ነው የሚለው እዚህ ጋር ኤክስትራክት የሆነው እንደምናየው books ሚለውን ኮፒ አድርገን እንውሰድና ሰርቨር ዳይሬክተሪ ዌብ ሰርቨር ዳይሬክተሪ ውስጥ እንወስደዋለን local disk c wamp64 ይላል እዚህ ጋር www እዚህ ጋር books የሚባል
ኦኬ ቡክስ የሚባል ሌላ ፕሮጀክት ስላለ በሌላ ስም ነው ማድረግ ያለብኝ ስለዚህ እንመለስና ቡክስ ሚለውን ፋይሎቹን ብቻ ልወስዳቸው እንደዚህ አድርጌ ኮፒ ፋይሎቹን ብቻ ወስዷቸው ዚን ፎልደር በሌላ ስም ክሬት አድርጉለታላችሁ ማለት ነው ሶ እዚህ ጋር ልምጣና www ላይ ልምጣና ራይት ክሊክ ኒው ፎልደር abc የሚባል ፎልደር ክሬት እናድርግ ሲምፕሊ ከዳታቤዙ ጋር ማች የሚያደርግልን ስለሆነ ማለት ነው ፈለጋችሁትን ስም ልትሰጡት ትችላላችሁ ግን ያው ምን እንጠቀመው ስለ bookstore ስለሆነ either bookstore ወይም abc ብትሉት ትችላላችሁ አሁን bookstore የሚል ስም ስለሌለ bookstore ማለትም እችላለሁ bookstore ገብታችሁ ፔስት አድርጉት ኦኬ አሁን የተወሰነ ይቀረናል እዚህ ጋር አፕ ገብተን config.php ሚል ፋይል አለ እዛ ጋር እንግባና ካስተማይዝ እናድርገው እዚህ ጋር ገብተን ኦኬ local host እዚህ ጋር connection ፓራሜትሩን con equals to MySQL connect local host ይላል root ይላል and password ባዶ ይላል ይሄን በራሳችሁ ሰርቨር ኮንፊግሬሽን ነው ኮንፊገር የምታደርጉት የራሳችሁ ሰርቨር ኮንፊግሬሽን እንደዚህ ካልሆነ እኔ ዲፎልቱን ስለምጠቀም ነው ከዚህ ውጪ ከሆነ ሰርቨር ኔሙን and የሰርቨሩን ዩዘር ኔም ሰርቨር ኔሙን እና የዳታቤዝ ዩዘር ኔሙን እና ፓስወርዱን በዚህ መልኩ ትቀይሩታላችሁ ማለት ነው ቅድም የገባንበት ነው ዳታቤዝ ኢንፎርሜሽኑ ማለት ነው local host server address ነው and user name root ነው and password ደግሞ ባዶ ነው ቅድም እዚህ ጋር አይተነዋል root ብለን የገባን password ባዶ ብለን የገባን ስለዚህ local host user name root and password empty ብላችሁ እንትገቡ ማለት ነው ኦኬ ስለዚህ ይሄን በዚህ መልኩ እናስተካክላለን ሌላው MySQL select database ምትሉት ጋር MySQL select db connection parameter እዚህ ጋር የተጻፈው ነው already እዚህ ጋር variable ነው ነው አንድ ፓራሜትር then bookstore ነው የሚለው ዳታቤዝ ስሙ bookstore ጋር ኮኔክት እንዲያደርግ ወይም select እንዲያደርግ ነው አሁን በኮንፊገር ባደረግነው መሰረት ዳታቤዛችን abc ነው ይሄን ማድረግ አለበት otherwise አይሰራላችሁም ሌላው አሁንም root URL-ን ማስተካከል አለባችሁ ከዚህ የተለየ URL ሰጣችሁት ከሆነ እኔ already እንትኑ ስለምጠቀም ነው ዲፎልቱ ሎካል ሆስት ስለምጠቀም ነው ሶ root URL-ን ማድረገው ምንድነው bookstore እንትናችን ነው ፎልደር ስማችን ነው እዚህ ጋር እንደምታዩት አክሰስ ምናደርገው እስኪ አክሰስ እናድርገው local host / folder ኔማችን bookstore ነው የሚለው እዚህ ጋር ማየት እንችላለን bookstore ይሄን ነው የምንጠቀመው so /bookstore ነው የምለው bookstore /bookstore ውስጥ ያለው አፕ ነው የሚለው ዋና ሜን ፎልደሩ ኢንተር እንበለው just በዚህ መልኩ ያመጣልናል ስለዚህ root URL-አችን ይሄ ነው የሚሆነው እሺ የመጀመሪያው URL እኔ ኮምፒውተር ላይ ተጠቀምበት የነበረው root URL ምንድነው የሚለው http localhost/book/app ነው የሚለው books የሚለውን bookstore ብላችሁ ተቀይሩታላችሁ ሌላው ምንም ነገር አይነካም የችን ኮንፊግሬሽን መስራት መቻል አለብን መቀየር መቻል አለብን ማለት ነው የተለየ ነገር ኮንፊገር ካደረግን ኦኬ አሁን ይሰራል እሺ አሁን ኖርማሊ ይሰራል መጀመሪያም እንትን ራን ሲያደርግ ቡክስ በሚለው ፎልደር ራን ሲያደርግም ስለነበር ነው ሴሽኑ ኦሬዲ ሎጊን ብሎ አልመጣልኝም ኦሬዲ ሴሽኑን ይዞት ስለነበረ ኦሬዲ ሎጊን አድርጎ ነው የገባው because ሴሽን ማለት ብራውዘራቸው ግሎባል ኢንፎርሜሽን ስለሆነ ኦሬዲ ሎጊን አድርጎ ነው የሚገባው
ሎጊን እናድርግ እስኪ አሁን ሎግ አውት ስላደረግኩኝ ኦፊሰር 2 secret እንደምታዩት ኤቭሪቲንግ እዚህ ጋር ሩት URL ተቀይሯል bookstore app ነው እያለ ያለው book categories እየሰራ ነው ኦኬ እኔ መስላል ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማንበብ ትችላላችሁ የተሻለ ማድረግ ትችላላችሁ እዚህ ጋር ካያችሁት የተሻለ መስራት ትችላላችሁ ሌሎች ፕሮጀክቶቻችሁንም በዚህ መልኩ መቀጠል ትችላላችሁ አብራችሁን ስለቆያችሁ እናመሰግናለን በድጋሚ አትጥፉ ቻው see you